ጤና ይስጥልኝ። ይህ ኢትዮ ፎረም ነው። የኢትዮጵያ መንግስታትና መሪዎች ለቀጣዮቹ ትውልዶች ያስተላለፉ ካቆዩአቸው ሴቶች መካከል አንዱ ሉዓላዊነት ነው። ሉዓላዊነት በፖለቲካል ሳይንስ ትርጓሜ ሰፊ ጽንሰ ሐሳብ ያለው ቢሆንም ለዚህ ዝግጅት እንዲጠቅመን ግን ነገሩን የአገርን ጉዳይ በአገሩ ሰውና ፍላጎት ከመያዝ አንጻር ያለውን ትርጉም ነጥለን እንመልከተው። ቀደም ባለው ጊዜ የኢትዮጵያ መሪዎች አገራችንን ቅኝ ገዢ እንዲያስተዳድራት አንፈቅድም ብለው ጎረቤትም አይደፍረንም ብለው የአገራቸው ሉዓላዊነት ከባለ ጠመንጃዎችና ወራሪዎች ተከላክለዋል። በኋለኛው ዘመን ደግሞ የፖሊሲ ሉዓላዊነትና የውስጥ ፖለቲካና ኢኮኖሚያዊ ጉዳዮችን ለድህረ ቅኝ ገዢዎች ወይም ኤምፐሪያሊስቶች አሊያም ለኒዮሊበራሊስቶች አሳልፈን አንሰጥም ብለው የአገራቸውን የፖሊሲ ሉዓላዊነት አስጠብቀዋል። ከዚህ በተጨማሪም የኢትዮጵያ መንግስታት የራሳቸውን የማያስነኩ ብቻ ሳይሆኑ ጎረቤቶቻቸውን የማይነኩ ሆነው በመኖር ሌላ አገርን ያለመውረር እሴትን ለትውልድ አስተላልፈዋል። ባጭሩ ሲቀመጥ ከመቶ ዓመታት በፊት የኢትዮጵያ ሉዓላዊነት አደጋ የተጋረጠበት ጦር ሰብቀው ሰራዊት ልከው ከሚመጡ ወራሪዎች ነበር። ከ30ና 40 ዓመታት በፊት ደግሞ ከወራሪው በተጨማሪ የፖሊሲና የገበያ ሉዓላዊነትን የሚገዳደሩ ምዕራባውያን በአንድ እጃቸው የዶላር ቼክ በሌላ እጃቸው የአገርን ጥቅም የሚጻረር ቅድመ ሁኔታ በማምጣት የኢትዮጵያን መሪዎች ሊፈትኑ ሞክረዋል። ሆኖም የኢትዮጵያ መንግስታት እነዚህንም በተዋጣለት የዲፕሎማሲ አርበኝነትና በተሳካለት የፖለቲካ ብቃት መክተው የራሳቸውን አገር ጥቅም አስከብረዋል። እነዚህ ሴቶች በሙሉ ግን አሁን የሉም። ኢትዮጵያ ስትወረር ዝም የሚል ብቻ ሳይሆን ኑ ውረሩልኝ ብሎ የሚጋብዝ መንግስት ስልጣን ከያዘ አገሪቱ ውስጥ 6 ዓመታት ተቆጠረ። ኤርትራ 80 ኪሎ ሜትር የሚዘረጋ ግዛት፣ ሱዳን አልፋሽጋን የሚያህል መሬት፣ ደቡብ ሱዳን አንድ ወረዳ ከነዋና ከተማው ተጋብዘው በጉልበትም መያዛቸው ዩኤን ያወቀው ሚዲያ የደለቀው ጉዳይ ሆኗል። አሁን የቀረው የፖሊሲና የገበያ ሉዓላዊነት ነበር። እሱም ከተሸጠ ቀናት እየተቆጠሩ ናቸው። ከማዘዣ ጣቢያቸው ዋሽንግተን ዲሲ ሆነው ለሚመሩት ኒዮሊበራሊስቶች ኢትዮጵያን ሸጦ ጥቂት ገንዘብ ያገኘው የብልጽግናው አገዛዝ እንኳን ደስ አላችሁ ሲል ዜጎቹን የሸጠበትን መረጃ የገለጸው በጠቅላይ ሚኒስትሩ ጭምር ነው። አልፋሽጋን የሸጡ፣ ኢሮብንም የሸጡ፣ የሱሪ ወረዳንም አሳልፈው የሰጡ ሰዎች የቀራቸውን የገበያ ሉዓላዊነት እንደ ሱቅ በደረቴ ቸርቻሪ አለቻለች ብለው ሸጠዋል። በዚህና በቀጣይ ዝግጅቶቻችን ለመሆኑ የኢትዮጵያ መንግስታት ሰሞኑን ኢትዮጵያን የገዛውን IMF እንዴት ነበር የሚያስተናግዱት? ለምንስ ነው በውስጥ ኢኮኖሚ አጀንዳችን ላይ አትገባብንም ብለው ሲታገሉ የኖሩት የሚለውን ጉዳይ በተለያየ መንገድ እንመለከተዋለን። የቀደሙት መንግስታት ንጉሱም ሆኑ ደርግና ኢህአዴግ በራቸውን ዘግተው አገራቸውን ከIMF ጥቃት ለመከላከል ለምን ጣሩ የሚለውን ጉዳይ በሰነዶችና በራሳቸው በመሪዎቹ ንግግር አስደግፈን ወደ እናንተ እናደርሳለን። በቀጣዮቹ ጊዜያት ደርግና የንጉሱ መንግስት እነዚህን የፋይናንስ ተቋማት እንዴት ተቋቋሟቸው የሚለውን እንመለከተዋለን። ዛሬ የአቶ መለስ ዜናዊን እናስቀድም። የቀድሞው የኢትዮጵያ ጠቅላይ ሚኒስትር በተገኙበት የዓለም አደባባይ ሁሉ የነዚህን የነ IMF ቅድመ ሁኔታዎች እየኮነኑ ኒዮሊበራሊስቶች ብለውም በስማቸው እየጠሩ በደሃ ሀገራት ላይ በሚፈጽሙት ጣልቃ ገብነት ህዝብ ደህይቶና የነሱ ሀብታም ኮርፖሬሽኖች ደግሞ የበለጠ እየከበሩ እንዲኖሩ የሚያደርገውን ፖሊሲና ቅድመ ሁኔታ ክፉኛ እየተቹ የኖሩ ነበሩ። በዚህ ጥንቅርም መለስና እና IMF በጥቂቱ እንመለከታለን። ግረ መንገዳችንም ሰሞኑን ጠቅላይ ሚኒስትር አብይ የባንክ ፕሬዚዳንቶችን ሰብስበው የተናገሩትን ይዘናል። አብራችሁን እንድትቆዩ በመጋበዝ ወደ ዝግጅቱ እናመራለን። በዋሽንግተኑ የዓለም ባንክ ውስጥ 4 ዓመታትን ቆይቼ የዓለም ቢሮክራሲና ፖለቲከኞችን የተረዳኋቸው ይመስለኝ በነበረበት በ1997 ወደ ኢትዮጵያ አቀናው። ያ የኢትዮጵያ ጉዞዬ የIMF ፖለቲካ እንዳልተረዳሁት የበለጠ ግልጽ አደረገልኝ። ኢትዮጵያ እንደገባሁ ጠቅላይ ሚኒስትር መለስን አገኘሁ። የሚመሩት መንግስት አገሪቱን መልሶ መገንባት ላይ እየታገለ ነበር። ጠቅላይ ሚኒስትሩ በዩኒቨርሲቲ በነበራቸው ቆይታ ሕክምናን ያጠኑ ቢሆኑም መሪ ከሆኑ በኋላ ግን ኢኮኖሚክስ ተምረዋል። ምክንያቱም ለክፍለ ዘመናት በድህነት በደቀቀችው አገራቸው ውስጥ ከኢኮኖሚያዊ ትራንስፎርሜሽን ውጪ አማራጭ እንደሌለ ገብቷቸዋል። የኢኮኖሚክስ እውቀታቸውን ከራሳቸው የግል ብቃት ጋር አዋህደውታል። የኢኮኖሚክስ ጽንሰ ሐሳቦችን የሚረዱበት ጥልቀት አስደናቂ ነው። በትላልቆቹ ዩኒቨርሲቲዎቻችን ከተማርኩት በላይ የኢኮኖሚክስ እውቀት ያላቸው ናቸው። የሀገራቸውን ሁኔታና የዓለም አቀፍ የፋይናንስ ቢሮክራሲን ፍላጎት በሚገባ የተረዱ ሰው ናቸው። መለስ ይህንን ምሁራዊ ችሎታቸውን ከግላዊ ሰብዕናቸው ጋር አዋህደው ነው የአገራቸውን ድህነት ሲፋለሙ ያገኘኋቸው። እኔ እሳቸውን አግኝቼ በምነጋገርበት በዚያ ሰሞን መለስ ከIMF ጋር ከባድ ጭቅጭቅ ውስጥ ነበሩ። ምክንያቱም IMF ቅድመ ሁኔታዬን ካልተቀበላችሁ ብሎ ሊሰጣቸው የነበረውን 127 ሚሊዮን ዶላር ብድር አግዶባቸዋል። ይህንን ያሉት ፕሮፌሰር ጆሴፍ ስትግሊዝ ናቸው። የዓለም ባንክ ከፍተኛ ባለሥልጣን የነበሩት ኒኢኮኖሚክስ IMF እና ዓለም ባንክ የዓለም የፋይናንስ ችግር መዳኛ ናቸው፣
ፖሊሲዎቻቸውም ፍቱናቸው ብለው ያምኑ ነበር። በዚህ ባንክ ውስጥ ተሹመው በሚሰሩበት ወቅት ባንካቸው ለስራ ጉዳይ ወደ ኢትዮጵያ ከላካቸው በኋላ ከአቶ መለስ ዜናዊ ጋር ያደረጉት ውይይትና ሌሎችም ጉዳዮች ግን በቀጠሯቸው በእነዚህ ተቋማት ላይ ያላቸውን አመለካከት እንዲያስቀየራቸው አምነው ግሎባላይዜሽን ኤንድ ኢትስ ዲስኮንተንት የሚል መጽሐፍ ጽፈዋል። ይህ መጽሐፋቸው ደግሞ ኖቤል አሸልሟቸው ዓለማችን አሁንም ድረስ በሕይወት ካሏት ስመጥር ኢኮኖሚስቶች አንዱ አድርጓቸዋል። የቀድሞው ጠቅላይ ሚኒስትር ገንዘቡ ያስፈልጋቸው ከድህነትም መውጣት ይገባል ብለው ያመኑ የአይኤምኤፍን ዶላር በቅድመ ሁኔታው ለምን እንዳልተቀበሉት መጽሐፉ በሚገባ ያስነብባል። አይኤምኤፍና የዓለም ባንክ ብድር ለመስጠት የሚያስቀምጧቸው ቅድመ ሁኔታዎች መንግስት ከኢኮኖሚው ይውጣ፣ ቴሌኮምና አየር መንገድን ጨምሮ ትላልቅ ኮርፖሬሽኖችን ይሽጥ፣ የውጭ ባንኮች በኢትዮጵያ ውስጥ እንዲሰሩ ይፍቀድ፣ በመሰረተ ልማት ስራ ላይ ባለሀብት እንጂ መንግስት መሳተፍ የለበትም፣ የዶላርን የመሸጫ ዋጋ በብሔራዊ ባንክ ቁጥጥር ሳይሆን በገበያ ፈቃድ እንዲመራ ያድርግ፣ ወዘተ የሚሉ ናቸው። መንግስት ኢኮኖሚውን ለግሉ ዘርፍ ይተው የሚለውን ፖሊሲ በተለይም እንደ ማርጋሬት ታቸርና ሮናልድ ሬገን ያሉ የ1980ዎቹ የምዕራቡ ዓለም መሪዎች የሚያቀነቅኑት አጀንዳና በተለያዩ ሀገራት ሊያስፈጽሙት የታተሩበት ጉዳይ ነው። እነዚህን ፖሊሲዎች አልቀበልም ብሎ የጸናው የአቶ መለስ ዜናዊ አስተዳደር የገበያ ጉድለት ወይም ማርኬት ፌለር የሚባለን ጽንሰ ሐሳብ በማንሳት የግሉ ዘርፍ የማይገባበትና አያዋጣም ብሎ የሚተወው ግን ደግሞ ለሕዝብ የሚጠቅም ኢንቨስትመንት በብዛት ስለሚኖር መንግስት ይህንን ክፍተት ለመሙላት መግባት አለበት እንጂ ዘበኛ ሆኖ አይመለከትም የሚል መከራከሪያ ያቀርብ ነበር። ለዚህ ጥሩ ማሳያ የሚሆነንና ዛሬም ድረስ በብዙዎች ዘንድ መነጋገሪያ የሆነውን የአቶ መለስን አንድ ፓናል ዋቢ እናድርግ። በ2004 ዓ.ም በአዲስ አበባ የዓለም ኢኮኖሚክ ፎረም ጉባኤ በተካሄደ ጊዜ የሲኤንኤኗ ጋዜጠኛ ሮብን ከርናው በመራችው የውይይት መድረክ ላይ የእንግሊዙን ጠቅላይ ሚኒስትር ጎርደን ብራውንን ጨምሮ ሌሎች መሪዎችን በተገኙበት በዚያ ውይይት ላይ የነበረው የአቶ መለስ መከራከሪያ መንግስት ከኢኮኖሚ ውስጥ ይውጣ የሚለውን የአይኤምኤፍን ፖሊሲ ለምን እንደማይቀበሉ የሚያብራራ ነበር። የውይይቱ መሪ የሆነችው ጋዜጠኛዋ በአፍሪካ ውስጥ የግሉ ዘርፍ በመሰረተ ልማት ግንባታ ላይ በበቂ ሁኔታ ተሳትፏል ብለው ያስባሉ ወይ ብላ የመጀመሪያውን ጥያቄ ሰነዘረች። The World Bank says that there is over $90 billion there's a gap of over $90 billion in investment in infrastructure. የዓለም ባንክ ከ90 ቢሊዮን ዶላር በላይ ሀብት የሚጠይቅ ያልተሰራ የአፍሪካ የመሰረተ ልማት ፕሮጀክት የኢንቨስትመንት ግንባታ አለ ያለ ነው። ላለፉት 30 አመታት በአብዛኛው የአፍሪካ ክፍል የተሰራው መሰረተ ልማት እጅግ ያነሰ ነው። የመሰረተ ልማት ስራ የነበረው በቅኝ ግዛት የመጀመሪያዎቹ ዘመናትና አፍሪካውያን ነጻነትን ባገኙባቸው የመጀመሪያዎቹ ጊዜያት ነው። ከ1980ዎቹ ጀምሮ ደግሞ የመሰረተ ልማት ኢንቨስትመንት በተሳሳተ አቅጣጫ ሄዷል። ምክንያቱም ከ1980ዎቹ ጀምሮ ይህ የመሰረተ ልማት ግንባታ ዘርፍ ለግሉ ይተው የሚል ፖሊሲ በመምጣቱ ነው። Why? Because since the 1980s the policy has been the private sector does the infrastructure. Why do we need infrastructure? አሁን ጥያቄው የመሰረተ ልማት ግንባታ የሚያስፈልገን ለምንድን ነው የሚለው ነው። መሰረተ ልማትን አጥብቀን የምንፈልገው ለኢንዱስትሪ የተፈጥሮ ሀብታችንን ለማውጣት፣ ለግብርናና ለሌሎች ግብዓቶች እንደሆነ ነው። ይህንን የመሰረተ ልማት ግንባታ ስራ ደግሞ የግሉ ዘርፍ ስለማይሰራው መንግስት በኃላፊነት ይመራዋል ነው ቁም ነገሩ። የግሉን ባለሀብት እያሳደግን መንግስት በመሰረተ ልማት ዘርፍ ላይ በስፋት እንዲሰራ እናደርጋለን ስንል አፍሪካ ምድር ውስጥ ለመጀመሪያ ጊዜ አንዳች አዲስ ነገር እየተጀመረ ነው እያልን አይደለም። በሌላው ዓለም የሰራውን ጎማ አስተካክለን እናሽከረክረዋለን ነው እየተባለ ያለው። If it tries to, it will simply be reinventing the wheel. That's what happened everywhere else. በኢትዮጵያ ውስጥ ለምን የውጭ ባንኮች እንዲሰሩ አትፈቅዱም የሚለውን ጥያቄ እና IMF በተለይ እና አቶ መለስን ሲሞግቱበት የነበረ ጉዳይ መሆኑን ብዙ ድርሳናት ላይ እናገኘዋለን። ይሁን እንጂ የአገር ውስጥ የባንኮችና የፋይናንስ ተቋማት አቅም ባልጎለበተበት ሁኔታ የውጭ ባንኮችን ይምጡ ብሎ መፍቀድ የሚገቡት የአሜሪካና የአውሮፓ ባንኮች እንደሆኑ ያደርጋል። ይህ ደግሞ ኢኮኖሚውን ለእጅ አዙር ቅኝ ገዢዎች አሳልፎ መስጠት ነው የሚል መከራከሪያ በማቅረብ ይህንንም ዘርፍ ለውጮቹ ባንኮች ዘግተውት ኖረዋል። በ2004 ዓ.ም በአዲስ አበባ በተካሄደው የዓለም ኢኮኖሚክ ፎረም ፓናል ላይ አወያይዋ ጋዜጠኛ ይህንኑ ጥያቄ ለአቶ መለስ አንስታ ነበር። የውጭ ባንኮች የማትፈቅዱት፣ ቴሌኮምን የማትሸጡት ለምንድን ነው አለች። እሳቸውም መለሱ። We have not liberalized the financial sector in the sense that we have not allowed foreign banks to operate in Ethiopia. Why? የፋይናንስ ዘርፉን ክፍት አድርገን የውጭ ባንኮች ኢትዮጵያ ውስጥ እንዲሰሩ አልፈቀድንም፣ ቴሌኮሙንም አልሸጥንም። ምክንያቱም እነዚህ ግዙፍ የባንክ ኩባንያዎች ወደ ኢትዮጵያ የሚመጡት እንደ እንግሊዝ ካሉ ግዙፍ ኢኮኖሚዎች ውስጥ ተነስተው ነው። የኛ ኢኮኖሚ ደግሞ እንደ ደቃቃ ጀልባ ቆጠሩት። ይመጣሉ፣ ከመጡ በኋላ ደግሞ የማንቆጣጠረውን መሳሪያ ይዘረጋሉ። የማንቆጣጠረውን ብቻ አይደለም፣ ሌላውን ቀርቶ ያለንን እውቀት ሁሉ ብንመድብ ልንረዳው የማንችለውን ቴክኖሎጂ ነው የሚተገብሩት። ይህን እንዴት ነው ህግ አውጥተን የምናስተዳድረው?
እነዚህን ሰዎች እንዴት አድርገን ነው የምናስተዳድራቸው? ይሄ የማይቻል ነገር ነው። In most instances we don't even understand. The best of us don't even understand. How are we going to regulate? How are we going to regulate these people? It's not possible. We don't have the capacity now. So what did we do? We allow the private sector in Ethiopia. እነዚህን ሰዎች እንዴት አድርገን ህግ አውጥተን እንምራቸው የሚለው በራሱ የማይቻል ነው። አሁን አቅሙ የለንም። ስለዚህ ምን አደረግን? የግል የሆኑና ኢትዮጵያውያን የሚመሯቸው የኢትዮጵያውያን የሚሆኑ ከመንግስት ድርጅቶች አቋያ ሲታዩም ያን ያህል ለመቆጣጠር ውስብስብ ያልሆኑ ባንኮች እንዲሰሩ ፈቅደን ማሳደግና ማበልጸግ ላይ አተኩረናል። ኢኮኖሚያችን ሲያድግና ህግ አውጥቶ የመቆጣጠር አቅማችን በደንብ ሲጠነክር ሊብራላይዝ መደረጋቸው አይቀርም። ይህ ግን ዛሬ አይሆንም። ይህንን በማድረጋችን ደግሞ አንድም የምናጣው ነገር የለም። Of course we will liberalize. But not now. And we have lost nothing because of this policy. ይህንን የአቶ መለስ ንግግር የፖለቲካል ኢኮኖሚ ተማሪዎች የመጠበቅ ፖሊሲ ወይም ፕሮቴክሽኒስት ፖሊሲ ይሉታል። አንድ መንግስት አገር በቀል ኩባንያዎች ውስጥ ይጠናከሩ ድረስ ከውጪ የሚመጣን ውድድር የማስቆም ፖሊሲ ነው። ይህ ባለፉት የብልጽግና አመታት ለምዕራብ ዓለም ፖሊሲ ተላልፈው ከተሰጡት የኢትዮጵያ ሉዓላዊነቶች አንዱ ነው። ጠቅላይ ሚኒስትር አብይ የአገሪቱ የባንክ ኢንዱስትሪ ለውጭ ባንኮች ክፍት እንደሚሆን መናገር የጀመሩት ገና IMF እናት ነው ማለት በጀመሩበት ሰሞን ነበር። ይህን ተከትሎም የቀድሞውን ጠቅላይ ሚኒስትር መለስ ዜናዊን ይህንን ፖሊሲ ተገብሩላቸው ዘንድ ሲከራከሩ የነበሩት አሜሪካውያን አብይን ሲያወዳድሱ ነበር። የቀድሞው የአሜሪካ ዲፕሎማትና በአዲስ አበባ አምባሳደር የነበሩት ቲቦር ናዥ አብይ የውጭ ባንኮች እንደሚገቡ ተናገሩለት። ከመለስ ዜናዊ ጋር ሲጨቃጨቅበት የኖርኩት ዝነገር ዛሬ በአብይ ምላሽ አግኝቷል አመሰግናለሁ ሲሉ በደስታ ጽፈው ነበር። በቅርቡ ይህንን የኢትዮጵያ ሉዓላዊነት ሸጠው የአይኤምኤፍን ፖሊሲ በኢትዮጵያ ላይ ሲተገብሩት የኢትዮጵያንን ሀብት የያዙትን ባንኮች አቅምና ጣፈንታ ከግምት ውስጥ ስለማስገባታቸው ሲጠየቁ ጠቅላይ ሚኒስትር አብይ ለኢትዮጵያ ንግድ ባንክ 700 ሚሊዮን ዶላር ድጎማ እንደሚደረግ ከገለጹ በኋላ ለግሎቹ ባንኮች ከፈለጋችሁ ሰብሰብ ብላችሁ 5 እና 6 ሁኑ ብለው የመርጂንግ ወይም የውህደት መፍትሄ ነው ያቀረቡላችሁ። ባንኮች አከባቢ ከውጭ ባንኮች ጋር በሚያያዝ በተደጋጋሚ ነግሬያችኋለሁ። በተደጋጋሚ ኢትዮጵያ ውስጥ 37 ባንክ በጣም ብዙ ነው እንደተባለው ባንክ ስላልሆነ ወደ ባንክ እንደተሐለበት 5-6 ናችሁ ባንኩ ነው። 5-6 ሆናችሁ ባንክ በመተኑበት ሰዓት ዘር ከሌለው መንደር ከሌለው ምናምን ከሌለው ባንክ ከሆናችሁ በቢዝነስ ህግ የምትመሩ ከሆነ የኢትዮጵያ መንግስት ልክ ገበሬን ፕሮቴክት እንደሚያደርግ ያደርጋችኋል። እናንተ ነው አሁን ያለው ኪዮስክ ነው ላጎት ልጅ ለምናምን ልጅ መሸቀያ ኪዮስክ እንጂ ባንክ አይደለም። እውነቱ እሱ ነው። የአገርን ሀብትና ተቋማት ለአይኤምኤፍ ሲሉ መስዋዕት ያደረጉበትን ይህንን ፖሊሲያቸውን ለማስተዋወቅ የባንክ ፕሬዚዳንቶችንም ጠርተው ባስረዱበት በዚህ መድረክ ላይ ባንኮቹን እንደ ጠላት በማየት ከመዝለፍና ከማጣጣል አልፈው በዶላር ሽያጭ ኮሚሽን የምትበሉበትን ስራ አስቀረውባችሁ፣ ምንም ከበሻሻ ብንሆንም ባራዳነት ከማንም አናንስም፣ ምን እንደምታደርጉ የማናውቅ እንዳይመስላችሁ በማለት ብልጥ ነኝ ብለዋቸዋል። ለሳቸው ብልጠትና አራዳነት የኢኮኖሚ ግንዛቤ ማለት ዶላር በኮሚሽን የሚሸጡ ጥቂት የባንክ ፕሬዚዳንቶችን ለመጉዳት ተብሎ የአገሪቱን የፋይናንስ ሉዓላዊነት መሰዋት ነው ማለት ነው። አሁን ወደ 2004ቱ ውይይት እንመለስና ኢትዮጵያ ለምን የቴሌኮም ዘርፉን ለውጭ ገዢዎች ክፍት አታደርገውም በሚል ተጠይቀው የነበሩት መለስ የሰጡትን ማብራሪያ እናዳምጥ። And we have lost nothing because of this policy. ለቴሌኮሙኒኬሽንም ሆነ ለባቡር ሀዲድ ዝርጋታና ለኤሌክትሪክ ግድብ ማመንጫዎች ግንባታ ኢትዮጵያ እጅግ ብዙ ሀብት ለመሰረተ ልማት ያወጣች ይመስለኛል። ይህንን ከፍተኛ መሰረተ ልማት የገነባ ነው ከባንኮች ተበድረን ነው፣ በአብዛኛው ከቻይና ባንኮች። በዚህ ተበድረን ባመጣ ነው ገንዘብ በእያንዳንዷ ቀበሌ ትምህርት ቤት ውስጥና መንደር የቴሌ አገልግሎት እንዲኖር እናደርጋለን። ቴሌኮሙን ማዳረስ ብቻ አይደለም፣ በርካሽ ዋጋ ለህዝብ ማቅረብ እንፈልጋለን። 30% ያህል ዋጋ ያነሰ ሳይሆን 3% ድረስ በወረደ ዋጋ ዜጎች የቴሌኮም አገልግሎት እንዲያገኙ እናደርጋለን። ለዚህ ነው ዘርፉን ክፍት ያላደረግነው። And we want telecommunication in every school, in every village, and we want it cheap, not at 30%. Without the private sector there is no development. ያለ ግሉ ባለሀብት ልማት አይኖርም። ግን የኛ ፖሊሲ መንግስት በአግባቡ ሚናውን ተወጥቶ ስራውን መስራት አለበት ነው። ለዚህም የኤሲአይ አይነት የድገት ፖሊሲ እንከተላለን። ኤሲአይ አይነት ምን ማለት ነው? ፈጣን ብቻ ሳይሆን ፍትሃዊ መሆን አለበት። ፈጣንና ፍትሃዊ ድገት እንዲኖር ደግሞ ስለምርት ኃይሎች እንዲሁም በመንግስትና ባለሀብቱ መካከል ስላለው ግንኙነት ግልጽ ፖሊሲ ሲኖረን ነው። And partnership between the private sector and the public sector. የኤሽያ አይነት የኢኮኖሚ ሞዴል የሚለውን ደጋግመው በሚናገሩበት ዘመን በፓርላማም ውስጥ ይሄው አጀንዳ ሲነሳላቸው ምላሽ ሲሰጡበት እንደነበር አይዘነጋም።
የኒዮሊበራል ፖሊሲዎችን ሳያላምጡ ያሏጡ የሚሏቸውን የኤሽያ ሀገራትን መንግስት ዘበኛ ሆኖ ይኖር የሚለውን የናይሜፍን ፖሊሲ ባለመቀበላቸው ፈጣን እድገት ማስመዝገባቸውን ያነሳሉ። ኢትዮጵያ በምን ተአምር ነው? እንዴት አርጋ ነው? ነዳጅ ከየት አግኝታ ወርቅ ከየት መጥቶ ነው እንደ ኮሪያ እንደ ታይዋን እንደ ቻይና ያደገችው የሚል ጥያቄ ነው የሚያነሱት የተከበሩ አቶ ጉልቻ። መልሱን እሳቸው ብለውታል። እነ ኮሪያ እነ ታይዋን እነ ቻይና ኒዮሊበራሊዝምን ሳያላምጡ የዋጡ አገሮች አልነበሩም። ልማታዊ የኢኮኖሚ ፖሊሲ አቅጣጫ ተከተሉ ነበሩ። መንግስት ዘበኛ ይሁን የሚል ፖሊሲ ሳይሆን መንግስት በጎደለው ያሟላ፣ የገበያ ጉድለት በሚኖርበት ቦታ ሁሉ ጣልቃ ገብቶ ያስተካክል፣ ልማት ያፋጥን የሚል አቅጣጫ ይዘው 10% 11% እያደጉ ለበርካታ አመታት ሊቀጥሉ የቻሉት። ስለዚህ እንዴት ሆኖ ነው ኢትዮጵያ እንደ ኮሪያና እንደ ታይዋን እና እንደ ቻይና እንደዚህ ያደገችው የተባለው? ከነሱ ስለተማረች። የኒዮሊበራል ፖሊሲን ሳታላምጥ ስላልዋጠች፣ ከሀገሪቱ ሁኔታ ጋር አብሮ ሊላመድ ይችላል ተብሎ የሚታመንበት ፖሊሲ ስለቀየሰች ነው። የኤሽያ ሀገራት ኮርፖሬሽናቸውን ከምዕራባውያን ፖሊሲና ሸማችነት አድነው መንግስታቸው የመራው ኢኮኖሚ ዛሬ የዓለምን አብዛኛውን ሕዝብ የሚያስተዳድሩበትን ሀብት ፈጥሮላቸዋል። የቀድሞ ጠቅላይ ሚኒስትር እንዲህ ያለ መከራከሪያ ባቀረቡበትና ከ14 ዓመታት በፊት በአዲስ አበባ በተካሄደው በዚያ ርዕዮተ ዓለማዊ የክርክር መድረክ ላይ ቴሌኮምን ለውጭ ሸማቾች ለምን ክፍት እንደማያደርጉት ወደ አብራሩበት አስተያየት እንመለስ። Let me repeat again, I'm not saying the private sector has no role in telecommunication. እንደገና ልድገመው፣ የግሉ ዘርፍ ከቴሌኮሙኒኬሽን አኳያ ሚና የለውም እያልኩ አይደለም። እኔ ከሱ ጋር ችግር የለብኝም እያልኩ ያለሁት የመሰረተ ልማት ግንባታ፣ ኤሌክትሪክ ማምረት፣ ባቡር ሀዲድ መገንባት፣ መንገድ መስራትና መሰል ነገሮችን ማድረግ ላይም የግሉ ዘርፍ መሰማራቱን እየኮነንሁም አይደለም። ይህ ሁሉ ግን ለኢንዱስትሪው በሚጠቅም መልኩ መሆን አለበት ነው። ያለ ኢንዱስትሪው ዘርፍ ኢኮኖሚ አይሸጋገርም አይበለጽግም። ዋናው ኢንዱስትሪ ነው፣ ቁልፉ ግብርና ነው። የፈለገው ምርጥ ቴሌኮሙኒኬሽን ቢኖርህ አንድ ሸሚዝ እንኳን አምርተህ ወደ ውጭ ሀገር የማትሸጥ ከሆንክ በስልክህ ስታወራ ልትውል ትችላለህ፣ ኢኮኖሚ ግን ትራንስፎርም አያደርግም። You can talk all you want on the phone, you will not transform your economy. So the key is agriculture and the key is manufacturing. በአሜሪካ የኮሎምቢያ ዩኒቨርሲቲ ጋብዟቸው ንግግር ባደረጉበት ወቅት ተመሳሳይ ይዘት ያለው ጥያቄም ቀርቦላቸው ነበር። ለአፍሪካ ኢኮኖሚያዊ ድህነት ተጠያቂው ማን ነው ብለህ ታስባለህ የሚል ይዘት ያለው ጥያቄ ቀረበላቸው። ቀድሞ ጠቅላይ ሚኒስትር የናይሜፍን የኒዮሊበራሊዝም ፖሊሲ ለምን እንደሚቃወሙት ማብራርተዋል። The idea was that the private sector would invest in infrastructure in Africa. የግሉ ባለሀብት በአፍሪካ መሰረተ ልማት ግንባታ ላይ ቀዳሚ ሚና ይኖረው የሚለውን ፖሊሲ ስንመለከተው ለ30 ዓመታት አልሰራም። በአፍሪካ ውስጥ በጣም ብዙ የመሰረተ ልማት ስራ የተሰራው አውሮፓውያን የአፍሪካን ሀብት ለመውሰድ ቆርጠው በገቡበት የቅኝ ግዛት ዘመን ነው። የኢኮኖሚ እድገት ደግሞ ያለ መሰረተ ልማት አይመጣም። እኛ የኒዮሊበራሊዝምን ርዕዮተ ዓለም የምንቃወመው መንግስት በኢኮኖሚ ውስጥ ንቁና ወሳኝ ሚና እንዳይጫወት የሚከለክልና ቆሞ እንዲመለከት ዘበኝነቱን ብቻ እንዲወጣ የሚያደርግ፣ በገበያ ጉድለት ላይ ጣልቃ ገብቶ የህዝብን ችግር ለመቅረፍ መስራት የለበትም ብሎ ስለሚያምን ነው። በዚህ መልኩ ደግሞ የአፍሪካ ልማት አይረጋግጥም። ፖዚቲቭ ኤንድ አክቲቭ ሮል ኢን አድሬሲንግ ማርኬት ፌሊየርስ ዳት ኢምፒድ ዴቨሎፕመንት ኢን አፍሪካ። ይህ የፖሊሲ ተጋድሎና አዲሱን የሉዓላዊነት ጥቃት የመከላከል አርበኝነት ከትውልድ ወደ ትውልድ ሲተላለፍ የቆየ አሁን ግን ያበቃለት ጉዳይ ነው። አገርና ኢኮኖሚ ወለል ተደርገው በተከፈቱ በሮች ለሸማቾች ቀርበው እየተቸበቸቡ ናቸው። ከቅኝ ግዛት ለመዳን የተጋደለ ትውልድ የነበራት ኢትዮጵያ የፖሊሲ ሉዓላዊነቷንም ጠብቆ ከጃዙር ቅኝ ግዛት የሚከላከልላት ትውልድም ነበራት። አሁን ተረኛው ትውልድ ይህንን ሁሉ ጸጋ በብዙ ልፋትና ዋጋ የተጠበቀውን አገርና የፖሊሲ ነጻነት ለዋሽንግተን ወለድ ተቋማት አሳልፎ የሚሰጥና የሚሸጠው ሆኗል። በቀጣይ ዝግጅቶቻችን በደርግና በንጉሱ ዘመን የነበረው ፖሊሲና መንግስታቱ ለገበያ ሉዓላዊነት የሰሩትን ታሪክ እንዘክራለን። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።